በኮቪድ-19 ምክኒያት በሳምባ ምች በሽታ ለሚታመሙ ድሚያቸው ከ5 አመት በታች ለሆኑ ህፃናት የሚያስፈልገው የህክምና ኦክስጅን ዕጥረት እንዳይከሰት ስጋት መኖሩ ተገለጸ። ህፃናት በቀላሉ በመታከም ከበሽታው መዳን እየቻሉ ወደ ጤና ተቋማት በቶሎ ባለመሄዳቸው ብቻ ለሞት እየተዳረጉ መሆኑም ታውቋል። በተለይም ማሻግሬ ተጨማሪ አላት። በኢትዮጵያ ላለፉት አመታት የህፃናትን ሞት 3/4 መቀነስ ቢቻልም በየቀኑ 90 የሚሆኑ እድሜያቸው ከ5 አመት በታች የሆኑ ህፃናት የሚሞቱት በሳንባ ምች በሽታ ሳቢያ መሆኑን የጤና ሚኒስቴር መረጃ ያመለክታል። ስለ ሳንባ ምች ግንዛቤ ለመፍጠር በማሰብ በአገራችን ለሁለተኛ ጊዜ የሳንባ ምች ቀን ተከብሯል። የአካባቢ ንጽህናን አለመጠበቅና የምግብ አለመመጣጠን ህፃናትን ለበሽታው ተጋላጭ እንደሚያደርጋቸው በመጥቀስ ህፃናት የተመጣጠነ ምግብ እንዲመገቡ በማድረግና ክትባትን በመውሰድ በሽታውን መከላከል እንደሚቻል ተገልጿል። የሳንባ ምች በሽታ በቀላሉ ልንከላከለው የምንችለውና በድህነት ጋርና ከዛ ጋር ተያያዥነት ባለው ነገሮች የሚከሰት ነው። በትንፋሽ ነው የሚተላለፈው። ግን እንደዛ ሲተላለፍ ግን በአካባቢ ንጽህና፣ ከአካባቢ ካሉ ቆሻሻዎች ላይ መነሳት ሁኔታ አለው። በአካባቢ ብክለት የመነሳት ሁኔታ አለው። ብዙ ጊዜ ደግሞ የሚፈጠረው የምግብ አለመመጣጠን ችግር ያለባቸው በደንብ ያልተመገቡ ልጆች ላይ ነው። ስለዚህ እነዚህን ነገሮች ለህፃናት ምቹ በማድረግ ምቹ የማደጊያና የመጫወቻ ቦታዎችን በመፍጠር መከላከል ይቻላል። ቀደም እንዳልነውም ደግሞ እንግዲህ በክትባቱ የምንከላከለውን አይነት መጠን ደግሞ እንግዲህ ክትባቱንም መውሰድ ያስፈልጋል ማለት ነው። ባለፈው አመት በተደረገ ምልከታ ለሳምባ ምች በሽታ ህክምና ወደ ጤና ተቋማት የመጡት 56% ብቻ መሆናቸው ተጠቅሷል። በሽታው ከፍተኛ ደረጃ ላይ ሲደርስ ህፃናት ኦክስጅን የሚያስፈልጋቸው በመሆኑ በኮቪድ-19 ምክንያት በበሽታው ለታመሙ እድሜያቸው ከ5 አመት በታች ለሆኑ ህፃናት የህክምና ኦክስጅን ዕጥረት እንዳይከሰት ስራዎች እየተሰሩ መሆናቸውም ተገልጿል። እስካሁን ባለው ወደ 30 የሚሆኑ የህክምና ኦክስጅን የሚያመርቱ ተቋማት ኢምፕላንት ምንላቸው አሉ። ከነሱ በመናገኘው እንዲሁም ደግሞ አማራጭ ምንላቸው አሉ። ትናንሽ ማሽን ሆነው ከአካባቢ አየር ወደ ኦክስጅንን የሚያጣሩ ማሽኖች አሉና አጣርተው እዛው በህክምና ተቋም ውስጥ የሚሰጡ። ስለዚህ እነዚህን ማሽኖች ማሰራጨት ነው። ስለዚህ እኛ የተጠቀምነው መንገድ ምንድነው? በአብዛኛው እነዚህን ማሽኖች በዛው ተተክለው በየጤና ተቋሙ ያንን ማጣራት ኦክስጅን ኮንሰንትሬተር ይባላል በህክምና ቃሉ፣ በእነሱን የማሰራጨት ስራ ነው የሰራ ነው። ስለዚህ አሁን ብዙ ኦክስጅን ወደ ኮቪድ ሲሄድ እነዛ ማጣሪያ ማሽኖች ለህክምና ለህፃናቱ ይሰጣሉ ማለት ነው። በጠና የታመሙ በበዙ ቁጥር የኦክስጅን አቅርቦቱ ከተስከሳሳ ለነዚህ ህፃናት የምንሰጠው ኦክስጅን አደጋ ላይ ሊሆን ይችላል ማለት ነው። ስለዚህ ለዚህ ነው ህብረተሰቡ ከኮቪድም ራሱን መጠበቅ ያለበት። አንዱ ይሄ ነው። እንደ ሀገርም ከፍተኛ የሆነ ቁጥር ከመጣ ልንቋቋመው ስለማንችል በዚህ ጋር ኮቪድ በዚህ ጋር የሳንባ ምች ኦክስጅኑን እጥረት ስለሚከሰት ብዙ ህፃናትን እንዳይገልብን አሁንም ብዙ ነው የሚገለው ግን ከዛም በላይ ሊሄድ ስለሚችል ማለት ነው። በቀጣይም በጤና ሚኒስቴር በሆስፒታሎች እስከ 15 የሚደርሱ የኦክስጅን ማምረቻ ማሽኖችን ለመትከል መታቀዱም ነው የተገለጸው። በቅርብ ጊዜ ባያዝነው እስከ 15 የሚደርሱ ሆስፒታሎች ላይ ነው። ብዙ ጊዜ ከሆስፒታሎች ጋር ነው የምንተክለው። ሌሎች ሆስፒታሎች ደግሞ ሌላ አካላት ከዛ እየመጡ ይቀዳሉ ማለት ነው ኦክስጅኑን። ስለዚህ እነሱን የመትከል እቅድ ይዘን የተንቀሳቀስን ነው። አሁን ከፍተኛ እቅድና ስራም አሰስመንት ጀምረናል ማለት ነው። እሱን ተደራሽነቱን ለማስፋት ማለት ነው። በቂ አይደለም አሁን ላይ ያለው። ኢቭን አሁን 15ቱንም ጨምረን በቂ ላይሆን ይችላል። ምክንያቱም ያለው ኒድ ያለው ፍላጎት ከፍተኛ ነው። ስለዚህ ያን እያደረግን እየጨመርን እንሄዳለን ማለት ነው። ህፃናት በመታከም ከበሽታው መዳን እየቻሉ ወደ ጤና ተቋማት በቶሎ ባለመሄዳቸው ምክንያት ለሞት እንዳይዳረጉ ህክምናው በነፃ የሚሰጥ በመሆኑ ህፃናትን ወደ ህክምና ተቋማት መውሰድ እንደሚያስፈልግም ተነስቷል። የሳንባ ምች በሽታ ትኩሳት፣ ሳል፣ ቶሎ የመተንፈስና ሲተነፍሱም መጨነቅ ምልክቶቹ ናቸው።